ጤና ይስጥልን አድማጮቻችን፣ ይህ አዋዜ ነው። ዛሬ የሪፖርተር ጋዜጣን ርዕስ አንቀጽ እንመለከታለን። ሪፖርተር በዛሬ ርዕስ አንቀጹ ሕገወጥነት አደብ ይግዛ በሚል ርዕስ ነው የጻፈው። ወደ ታሪኩ እንግባ። ግለሰቦች ወይም ቡድኖች ራሳቸው ሕግ መሆን ሲጀምሩ ይላል ሪፖርተር፣ አደጋ ነው። እንዲህ አይነቱ አዝማሚያ ሲኖር በሕግ ማለት ተገቢ ነው ይላል ሲጀምር። የሕግ የበላይነት እንዲከበር የማድረግ ኃላፊነት የሁሉም ዜጎች ቢሆንም ይላል ሪፖርተር፣ ከማንም በበለጠ ግን መንግስትን ይመለከተዋል። ሕገ መንግስቱን ጨምሮ ሁሉም ሕጎች በአግባቡ ስራ ላይ መዋላቸውን የማረጋገጥ ኃላፊነት አለበት በማለት ይንደረደራል። በአገሪቱ በመልካም አስተዳደር እጦት የተነሳ ዜጎች ቅሬታ ሲያቀርቡ ይላል ሪፖርተር፣ አፋጣኝ ምላሽ አያገኙም። ይህም በደሉን እየተደራረበ ያደርግባቸዋል። ፍትህ ሲፈልጉ ይላል ጋዜጣው፣ በተቃራኒው ሲገጥማቸው ብሶት ይበረታባቸዋል። በዳተኛና በሙሰኛ ሽማምንት ምክንያት ስራቸው ሲጓትትባቸውና አላስፈላጊ ለሆኑ ወጪዎች ሲዳረጉ አለ ሪፖርተር፣ ምሬቱ ጣራ ይነካል። በዜጎች ላይ ተደራራቢ በደሎችን የሚፈጽሙ ግለሰቦች ጥሩ እንደሰሩ ተቆጥረው በሹመት ላይ ሹመት ሲደረብላቸው ጋዜጣው እንዳለው ዜጎች ተስፋ ይቆርጣሉ። በሙስና የሚታሙ ሹማምንት በማናለብኝነት የፈለጉትን ሲፈጽሙ የሚቆጣጠርና የሚገስጽ ከሌለ ሪፖርተር እንዳለው መንግስት እንደሌለ ያክል ይቆጠራል። በአሁኑ ጊዜ ያለው ችግር ይህንን በስፋት ያሳያል። ለዜጎች ለኢትዮጵያውያን ምሬት ምክንያት የሆኑ ችግሮችና ግለሰቦች እንደፈለጉ ሲፈነጩ ጠያቂ የለባቸውም ይላል ጽሑፉን ሲያራዝም። በበርካታ መንግስታዊ አገልግሎት መስጫ ተቋማት ውስጥ ሪፖርተር እንደታዘበው ሙስና ወይም በተራ ስሙ ሌብነት እንደ ሰደድ እሳት እየተቀጣጠለ ነው። ግብር ከፋዩ ሕዝብ በየደረሰበት የሚያጋጥመው ይላል ሪፖርተር፣ አምጣ የሚል ብቻ ሆኗል። ሙስናው እየከፋ ከመምጣቱ የተነሳ ለሚከፈለው ጉቦ ደረሰኝ አምጡ ቢባሉ እንኳ ከመስጠት ወደ ኋላ የማይሉ አሉ። በየተቋማቱ የተገልጋዩን ሕዝብ ቅሬታ የሚሰማ ባለመኖሩ ዜጎች ሳይወዱ በግዳቸው የሕገ ወጦች ተባባሪ ይሆናሉ። በእነዚህ ተቋማት ውስጥ ሙስና ለምን ተስፋፋ ተብሎ ሲጠየቅ በዝቅተኛ ደሞዝ ተቀጣሪ የሆኑ ግለሰቦች ገንዘብ በብዛት የሚንቀሳቀስበት ቦታ ላይ ሆነው እንዴት ይተዋሉ የሚል ምላሽ ይሰማል። የኑሮን ጫና ለመቋቋም አማራጭ መንገድ ጉቦ መቀበል ነው። በዚህም የሕዝቡን ቅሬታ ማባባስ ውስጥ ይገባል። መፍትሄ ካልተፈለገለት ሪፖርተር እንዳሰምረበት አደጋ ነው። ሕጋዊውን የግዥና የጨረታ አሰራር በማፋለስ በሚሊዮኖች የሚቆጠር የኢትዮጵያ ሀብት ይዘረፋል ይላል ሪፖርተር አምስተኛ አንቀጹ ላይ ሲጀምር። በነፃ የገበያ ስርዓት ውስጥ በጤናማ ውድድር መስፈርቱን በማሟላት ለስራው ብቁ የሆኑ እያሉ በሙስና ኔትወርክ እየተሳሰሩ ኃይሎች እዚህ ጋ አዋዜ ኃይሎች በሚለው ምትክ አልቀቶች የሚለውን ሊያወስ ይፈልጋል ሪፖርተር እና እንደገና ደግሜ ያነበዋለሁ። በነፃ ገበያ ስርዓት ውስጥ በጤናማ ውድድር መስፈርቱን በማሟላት ለስራው ብቁ የሆኑ እያሉ በሙስና ኔትወርክ የተቆላለፉ አልቅቶች በሕገ ወጥ መንገድ ፕሮጀክቶችን ይረከባሉ። ግልጽነት፣ ኃላፊነት፣ ተጠያቂነት ወደ ጎን እየተገፋ በሕገ ወጥ መንገድ የሚከብሩ አልቅቶች ገበያውን ይወሩታል።
በበርካታ መንግስታዊ መስሪያ ቤቶች አሁንም ወጪና ገቢን በስርዓቱ የማወራረድ ችግር እንደሚታይ የፌዴራል ዋና ኦዲተር ሪፖርት እያሳየ ነው። ብዙዎቹ ሂሳብ በአግባቡ የማወራረድ ችግራቸው ምንድን ነው ተብሎ በተደጋጋሚ ቢጠየቅም አሁንም መልስ የለም። የፋይናንስ ስርዓቱን ጠብቀው ሰርተዋል ቢባል እንኳ ለምን በአግባቡ ሂሳባቸውን አወራርደው ንጽህናቸውን አያሳዩም? ይሄ የግልጽነትና የተጠያቂነት ችግር አንዱ ማሳያ ነው። በርካታ ችግሮችን መጥቀስ ይቻላል ይላል ጋዜጣው መረር ባደረሰ አንቀጹ። የሕግ የበላይነት ሲከበር ግለሰቦች፣ ቡድኖች፣ ተቋማትና የመንግሥት መዋቅሮች በሙሉ ሥራቸውን በአግባቡ ይሠራሉ። ሕገ ወጦች የሕግ የበላይነትን ሲጋፉ ዝም ከተባለ ግን የፖለቲካል ኢኮኖሚ ሥርዓቱ ይናጋል። አንዱ ሌላውን ሲሸፍንና ሲከላከል ለጊዜው ሕግ የተከበረ ቢመስልም እየቆየ ግን ስሩ የማይነቀል ደዌ ይተክላል። ሕጋዊና ሕገ ወጡ እየተጣቀሱ መኖር ስለማይችሉ በሀገርና በሕዝብ ላይ መጠኑን ለመገመት የሚያዳግት ጉዳት ይደርሳል። በዚህ ዘመን ድንገት ሳይታሰብ ሚሊዮነር የሆኑ ሰዎች ሲፈጠሩ ለምን ካልተባለ የሚወቀሱት ሰዎቹ ሳይሆኑ መንግስት ነው። በግብርና፣ በማኑፋክቸሪንግ፣ በአገልግሎት፣ በቴክኖሎጂ፣ በኢምፖርት ኤክስፖርትና በመሳሰሉት የሥራ መስኮች ሳይሳተፉ ወይም የረባ ቢሮ ሳይኖራቸው በጉዳይ አስፈጻሚነት ወይም በደላላነት የሚከብሩ ሰዎች እየበዙ ነው። የአየር ባየር ሥራ ኢትዮጵያን እንደማያሳድግ ይልቁንም መቀመቅ እንደሚከት መታወቅ አለበት። ሕገ ወጥ ተግባር ስለሆነ በሙስና እየተቀባበሉ መክበር ግለሰብን ብቻ ሳይሆን አገርንም ያሳፍራል ይላል ሪፖርተር። ሕግ ይከበር ሲባል የዜጎች ዲሞክራሲያዊና ሰብአዊ መብቶች ይከበሩ ማለት ነው። ማንም ሰው በነጻነት አመለካከቱን የማራመድ፣ የመሰለውን የመምረጥ፣ የመደራጀትና ዓላማውን የማስተዋወቅ ሕገ መንግሥታዊ መብት አለው። ይህንን መብት መጋፋት ማለት ሕገ መንግሥቱን መጋፋት ነው። በአመለካከቱ ምክንያት መሠረታዊ መብቶቹን ለመጋፋት የሚሞክሩ ወገኖች ሕገ ወጥ ናቸው። ሕግ ጥሰው የሰው መብት ሲጋፉ ዝም ሲባል መንግስት አለ ወይ ነው የሚባለው። ከዘጠና ሚሊዮን በላይ ህዝብ ባለባት ኢትዮጵያ በዋና ዋና ብሔራዊ ጉዳዮች ላይ መስማማት ይቻላል። ነገር ግን በማያግባቡ ጉዳዮች ላይ መከራከር ሊደገፍ ይገባዋል። በህጋዊ መንገድ ዓላማውን የሚያራምድ ዜጋ የህግ ጥበቃ ሊደረግለት ይገባል። ይህንን ዜጋ ተገቢ ባልሆነ መንገድ መጋፋት ሕገ ወጥነት ነው። እናም ሕግ ይከበር ብሏል ሪፖርተር በለስ በርስ አንቀጹን አላጠቃለለም። ዜጎች የሕግ የበላይነት አለ ብለው እንዲተማመኑ ከሚያደርጋቸው መካከል አንዱ የመንግሥት ጥበቃ ነው። መንግሥት ኢትዮጵያውያንን ከተለያዩ አጥቂዎች መጠበቅ ከፍተኛ ኃላፊነት አለበት። ለምሳሌ ዜጎች ከአቅማቸው በላይ የሆኑ የኑሮ ጫና ሲገጥማቸው፣ በገበያ ውስጥ የሚከናወኑ አሻጥሮችና ተገቢ ያልሆኑ ድርጊቶችን ማስቆም አለበት። በተለይ መሠረታዊ ፍጆታ ዕቃዎች ያለ ምክንያት ሲኖሩ ችግሩን ከምንጩ መርምሮ ሕጋዊ እርምጃ መውሰድ አለበት። ሸቀጦች ገበያ ውስጥ እንዳይገቡ ይደረጋሉ፣ የአቅርቦት መስመሩ ይስተጓጉላል፣ ሰው ሰራሽ ዋጋ ንረቶች እንዲፈጠሩ ይደረጋል። በሸማቾች በነጋዴዎችና በመንግስት መካከል ያለው መስተጋብር ምን ይመስላል? ክፍተቶች ካሉ ለሕገ ወጦች ተመችተዋል ወይ ወዘተ መመርመር አለበት። ሕገ ወጥ የዜጎችን ሕይወት እያመሳቀሉት ነው። ለዚህ ደግሞ ይላል ሪፖርተር የመንግስት ተሿሚዎች እጅ አለበት። ብዙ ጊዜ በጥፋት ከኃላፊነታቸው የሚነሱ ሰዎች ለፍርድ ሲቀርቡ አይታይም። ይልቁንም ለጥቂት ጊዜ ገለል ከተደረጉ በኋላ
ሌላ ቦታ ይሾማሉ። ከጥፋታቸው ይልቅ ውለታቸው አመዝኖ ከሆነ ይሁን፣ ነገር ግን አልፎ አልፎ ሲከሰሱ ከሚታዩ ግለሰቦች ጋር ሲወዳደሩ አገርና ሕዝብ ያስመረሩ ግለሰቦችን ማንም አይነካቸውም። ይሄ ደግሞ ሌሎች ጥጋበኛ ሕገወጦችን ያበረታታል። የሕግ የበላይነት የሚያስፈልገው ጠንካራና አንድነቷ የተጠበቀ ኢትዮጵያ እንድትኖር ነው። ሕገወጦች ደግሞ ከራሳቸው በላይ የአገር ጉዳይ ስለማያሳስባቸው ደንታቸው አይደለም። የእነሱ ዋና ዓላማ አለ ሪፖርተር ወደ መደምደሚያው፣ የጥቅም ሸሪኮቻቸውና ቢጤዎቻቸውን በማበልጸግ ሕጋዊነትን ራሱን ማጥፋት ነው። ለዚህም ነው ሕገ ወጥነት አደብ ይግዛ የሚባለው። ይህ አዋዜ ነው። ግለሰቦች እንደፈለጉ ሲፈነጩ ጠያቂ የለባቸውም ይላል ጽሑፉን ሲያራዝም። በበርካታ መንግስታዊ አገልግሎት መስጫ ተቋማት ውስጥ ሪፖርተር እንደታዘበው ሙስና ወይም በተራ ስሙ ሌብነት እንደ ሰደድ እሳት እየተቀጣጠለ ነው። ግብር ከፋዩ ሕዝብ በየደረሰበት የሚያጋጥመው ይላል ሪፖርተር አምጣ የሚል ብቻ ሆኗል። ሙስናው እየከፋ ከመምጣቱ የተነሳ ለሚከፈለው ጉቦ ደረሰኝ አምጡ ቢባሉ እንኳ ከመስጠት ወደ ኋላ የማይሉ አሉ። በየተቋማቱ የተገልጋዩን ሕዝብ ቅሬታ የሚሰማ ባለመኖሩ ዜጎች ሳይወዱ በግዳቸው የሕገ ወጦች ተባባሪ ይሆናሉ። በእነዚህ ተቋማት ውስጥ ሙስና ለምን ተስፋፋ ተብሎ ሲጠየቅ በዝቅተኛ ደሞዝ ተቀጣሪ የሆኑ ግለሰቦች ገንዘብ በብዛት የሚንቀሳቀስበት ቦታ ላይ ሆነው እንዴት ይተዋሉ የሚል ምላሽ። ጤና ይስጥልን አድማጮቻችን፣ ይህ አዋዜ ነው። ዛሬ የሪፖርተር ጋዜጣን ርዕስ አንቀጽ እንመለከታለን። ሪፖርተር በዛሬ ርዕስ አንቀጹ ሕገ ወጥነት አደብ ይግዛ በሚል ርዕስ ነው የጻፈው። ወደ ታሪኩ እንግባ። ግለሰቦች ወይም ቡድኖች ራሳቸው ሕግ መሆን ሲጀምሩ ይላል ሪፖርተር፣ አደጋ ነው። እንዲህ አይነቱ አዝማሚያ ሲኖር በሕግ ማለት ተገቢ ነው ይላል ሲጀምር። የሕግ የበላይነት እንዲከበር የማድረግ ኃላፊነት የሁሉም ዜጎች ቢሆንም ይላል ሪፖርተር፣ ከማንም በበለጠ ግን መንግስትን ይመለከተዋል። ሕገ መንግስቱን ጨምሮ ሁሉም ሕጎች በአግባቡ ስራ ላይ መዋላቸውን የማረጋገጥ ኃላፊነት አለበት በማለት ይንደረደራል። በአገሪቱ በመልካም አስተዳደር እጦት የተነሳ ዜጎች ቅሬታ ሲያቀርቡ ይላል ሪፖርተር፣ አፋጣኝ ምላሽ አያገኙም። ይህም በደሉን እየተደራረበ ያደርግባቸዋል። ፍትህ ሲፈልጉ ይላል ጋዜጣው፣ በተቃራኒው ሲገጥማቸው ብሶት ይበረታባቸዋል። በዳተኛና በሙሰኛ ሽማምንት ምክንያት ስራቸው ሲጓትትባቸውና አላስፈላጊ ለሆኑ ወጪዎች ሲዳረጉ አለ ሪፖርተር፣ ምሬቱ ጣራ ይነካል። በዜጎች ላይ ተደራራቢ በደሎችን የሚፈጽሙ ግለሰቦች ጥሩ እንደሰሩ ተቆጥረው በሹመት ላይ ሹመት ሲደረብላቸው፣ ጋዜጣው እንዳለው ዜጎች ተስፋ ይቆርጣሉ። በሙስና የሚታሙ ሹማምንት በማናለብኝነት የፈለጉትን ሲፈጽሙ የሚቆጣጠርና የሚገስጽ ከሌለ ሪፖርተር እንዳለው መንግስት እንደሌለ ያክል ይቆጠራል። በአሁኑ ጊዜ ያለው ችግር ይህንን በስፋት ያሳያል። ለዜጎች ለኢትዮጵያውያን ምሬት ምክንያት የሆኑ ችግሮችና ይሰማል። የኑሮን ጫና ለመቋቋም አማራጭ መንገድ ጉቦ መቀበል ነው። በዚህም የሕዝቡን ቅሬታ ማባባስ ውስጥ ይገባል። መፍትሄ ካልተፈለገለት
ريبورتر انداس مربت آدگانو هگایون یک جنا یک ارتا اسرار بمافلس بمیلیانو چمی کتر یه توی پیه هفتی زرفال ایلال ریپورتر امستنیا انکزولای سیجمر በነፃ የገበያ ስርዓት ውስጥ በጤናማ ውድድር መስፈርቱን በማሟላት ለስራው ብቁ የሆኑ እያሉ በሙስና ኔትወርክ እየተሳሰሩ ኃይሎች እዚህ ጋር አዋዜ ኃይሎች በሚለው ምትክ አልቅቶች የሚለውን ሊያወስ ይፈልጋል ሪፖርተር እና እንደገና ደግሜ ያነበዋለሁ በነፃ ገበያ ስርዓት ውስጥ በጤናማ ውድድር መስፈርቱን በማሟላት ለስራው ብቁ የሆኑ እያሉ በሙስና ኔትወርክ እየተቆላለፉ አልቅቶች በህገወጥ መንገድ ፕሮጀክቶችን ይረከባሉ። ግልጽነት፣ ኃላፊነት፣ ተጠያቂነት ወደ ጎን እየተገፋ በህገወጥ መንገድ የሚከብሩ አልቅቶች ገበያውን ይወሩታል። በበርካታ መንግስታዊ መስሪያ ቤቶች አሁንም ወጪና ገቢን በስርዓቱ የማወራረድ ችግር እንደሚታይ የፌደራል ዋና ኦዲተር ሪፖርት ያሳየ ነው። ብዙዎቹ ሂሳብ በአግባቡ የማወራረድ ችግራቸው ምንድን ነው ተብሎ በተደጋጋሚ ቢጠየቅም አሁንም መልስ የለም። የፋይናንስ ስርዓቱን ጠብቀው ሰርተዋል ቢባል እንኳ ለምን በአግባቡ ሂሳባቸውን አወራርደው ንጽህናቸውን አያሳዩም? ይሄ የግልጽነትና የተጠያቂነት ችግር አንዱ ማሳያ ነው። በርካታ ችግሮችን መጥቀስ ይቻላል ይላል ጋዜጣው መረር ባደረሰ አንቀጹ። የሕግ የበላይነት ሲከበር ግለሰቦች፣ ቡድኖች፣ ተቋማትና የመንግስት መዋቅሮች በሙሉ ስራቸውን በአግባቡ ይሰራሉ። ሕገ ወጦች የሕግ የበላይነትን ሲጋፉ ዝም ከተባለ ግን የፖለቲካል ኢኮኖሚ ስርዓቱ